አሰላሙ አለይኩም ወራህመቱላህ ለቻናሉ አዲስ ለሆናችሁ በሙሉ ሰብስክራይብ በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ሙሳ አለይሂ ሰላም ከሞተ በኋላ በኒ እስራኤላውያን ለረጅም ዓመታት በፍልስጤም ምድር በሰላም በመኖር ላይ ሳሉ ከህደታቸውና ጥጋባቸው አፍንጫቸው ወጥቶ አላህን ማምለክ አሻፈረን አሉ። ይህን ጊዜ አላህም ጨካኝና ጉልበተኛ የሆኑ ህዝቦችን ልኮባቸው እነዚያን ጨካኞቹ ህዝቦች ፍልስጤምን በመውረር በኒ እስራኤላውያንን ከሀገራቸው ወደ በረሃ አባረሯቸው። በዚህም ሁኔታ በኒ እስራኤላውያን የማይቻለውንና ያለመዱትን የበረሃ እንግልት ለረጅም ዓመታት ተጋፈጡት። ይህ ሁሉ ሲሆን በመሐከላቸው አንድ ስሙ በታሪክ መዛግብት ያልሰፈረ ነብይ አለ። ነብያቶች ቁጥራቸው 124,000 ናቸው። ከነዚያ ውስጥ ለኛ የተጠቀሱልን 25 ብቻ ናቸው። ለዚያ ይህ አሁን ያልኩት ነብይ ስማቸው ካልተጠቀሱልን ነብያት አንዱ ነው። በኒ እስራኤላውያን የበረሃው እንግልት አላስችል ሲላቸው እዚህ ነብይ ዘንድ በመምጣት ተበደዎች አይደለምን አሉት። ነብያቸው ናችሁ አላቸው። እነሱም ከቤቶቻችን አልተፈናቀልንምን አሉት። ነብያቸው ተፈናቅላችኋል አላቸው። እነሱም ለዚህ እንግልት ሁሉ የዳረገንን የበደለንንና ያሰቃየንን ሀገራችንንም የወረራትን ጃሉት የተባለው ንጉስ መዋጋት እንፈልጋለን። ስለዚህ አንተም የጦር መሪ ሹምልንና ጃሉትን እንዋጋው አሉት። ነብያቸው ባህሪያቸውን ስለሚያውቅ ለመዋጋት ዝግጁ መሆናችሁን እርግጠኞች ናችሁ አላቸው። እነሱም ከሀገራችን ተሰደን ከቤቶቻችን ተፈናቅለን ልጆቻችንን ይዘን በረሃ ለበረሃ እየተንገላታን እንዴት ለጦርነት ዝግጁ አንሆንም አሉት። ነብያቸውም በወረደለት ወህይ መሰረት አላህ ከመሐከላችሁ ጣሉትን የጦር መሪ አርጎ ሹሙላችኋል አላቸው። ጣሉት ወጣትና ደሃ ልጅ ቢሆንም ግን ጠንካራና ብልህ ነበር። የጣሉት የዘር ሐረግም ከቢንያሚን ነው የሚመዘዘው። እንዴ ለምንድን ነው ጣሉት የጦር መሪያችን የሚሆነው? እሱ እኮ ድሃ ነው። በዚያ ላይ መሪዎች ከሚወለዱበት ቤተሰብ አይደለም አሉት። ያው የይሁዳን ቤተሰብ ፈልገው ነው። ነቢያቸውም አላህ ጣሉትን በብልህነቱ እና በጉልበቱ ከእናንተ ውስጥ መርጦታል አላቸው። እነሱም እሺ ተአምር ያምጣልን አሉ። ነቢያቸውም የእሱ ተአምር አንድ ሳጥን ከሰማይ መላእክት ተሸክመው ይመጣሉ። በዚያ ሳጥን ውስጥም የሙሳና የሃሩን ውርስና የልብ እርጋታ አለበት አላቸው። እነሱም እንዴት አሉ። ነቢያቸውም እሱን ሳጥን ለመመልከት ተራራ ላይ ውጡ አላቸው። እነሱም ምንም ሳይዋጥላቸው ለግዳቸው ያን ሳጥን ለማየት ምን አይነት ሳጥን ነው እየተባባሉ ተራራው ላይ ወጡ። ተራራው ላይ ወጥተው ያን የተባለው የውርስ ሳጥን በመጠባበቅ ላይ ሳሉ መላእክት በኑር አሸብርቀው ሳጥኑን ይዘው ህዋ ላይ ተንሳፈፉ። በኒ እስራኤላውያኑ በአግራሞት ይመለከቱም ነበር። በመጨረሻም መላእክት እርጋታ በተሞላበት መልኩ ቀስ አድርገው ሳጥኑን በዚያ ነቢይ ፊት ለፊቱ አስቀመጡት። ልክ ሳጥኑ መሬት አርፎ በኒ እስራኤላውያን ሲመለከቱት ልባቸው እርጋታ ተሰማቸው፣ ኢማናቸውም ጨመረላቸው። በዚህ ሁኔታ በኒ እስራኤላውያን በጣሉት መሪነት ተስማሙ። ነገር ግን ጦር ሜዳ ለመውጣት ሁሉም ፈቃደኛ አልሆነምና የተወሰኑት ቀርተው ሌሎቻቸው በጣሉት መሪነት ጉዞ ጀመሩ። በጉዞአቸውም ላይ ጣሉት አስቆማቸውና አላህ አንድን ወንዝ ፊት ለፊታችሁ ላይ ለፈተና ያመጣባችኋል፣ ስለሆነም አፋችሁን ለማርጠብ ትንሽ ተጎንጩ እንጂ እንዳትጠጡ
ከተጣችሁም ከኔ አይደላችሁም አላችሁ። ያን ጊዜ በርካታው የወታደር ክፍል ውሃውን ድርግም አድርጎ በመጠጣት ከመሪያቸው ጣሉት ሲለይ የጣሉትን ወይም የመሪያቸውን ትእዛዝ በማክበር ውሃውን ሳይጠጡ የቀሩትም 310 ምናምን ብቻ ነበሩ። ከዚያም ወደ ጦር ሜዳው ሲቃረቡ የጠላቶቻቸው ቁጥር እጅግ አዳጋች ነበር። ይህን ሲያዩ አንዳንድ የኢማን ደካሞች ይህን ሁሉ ወታደር እንዴት ነው የምናሸንፈው በማለት ድክመታቸውን ማውራት ሲጀምሩ ሙእሚኖቹም ድል ከአላህ መሆኑን መከሩ። አሁን ሁለቱም የጦር ቡድኖች ሰልፋቸውን ይዘው ቆመዋል። ጃሉት የጠላቶችን ሰራዊት ሲመራ፣ ጣሉት ደግሞ የሙእሚኖችን ሰራዊት ይመራል። ጦርነቱ ከመጀመሩ በፊት ጃሉት የብረት ልብስ ለብሶ ከሰራዊቱ ወጣ በማለት ማን ነው ከኔ ጋር የሚገጥም ሲል ተጣራ። ጃሉት በጣም ግዙፍና ጉልበተኛ የጦር መሪ ነው፣ ማንም አይደፍረውም። ይህን ጊዜ ሁሉም በጣም ፈሩ። እኔ ብሎ እሱን ሊታገል የሚመጣ ወንድ ጠፋ። ሁሉም እርስ በርስ ይተያያል። የሙእሚኖቹ ጦር መሪ የሆነው ጣሉት ይህን ጃሉትን ወጥቶ የተፋለመ ልጄን እድረዋለሁ፣ የበኒ እስራኤላውያንም ንጉሥ ይሆናል አለ። በዚህ መሃል ነበር የዚህ ታሪክ ባለቤትና የበጎች እረኛ የሆነው ዳውድ እብነ ኢሻ እብነ ዑወይድ እብነ ዓቢር እብነ ሰልሙን እብነ ናሽሁን እብነ ዑወይናዚብ እብነ ኢረም እብነ ሐስሩን እብነ ፋርስ እብነ ይሁዳ እብነ ያዕቁብ እብነ ኢስሐቅ እብነ ኢብራሂም ሰልፉን እየሰነጠቀ ወደ ጃሉት መጣ። ይሁን እንጂ ንግስናንም ሆነ የጣሉትን ልጅ ማግባት ፈልጎ አይደለም። በኒ እስራኤላውያንም ይሄ ደካማ እረኛ ምንም አይነት ጦርም ይሁን ጋሻ ሳይዝ ያን ተራራ የሚያህል ሰውዬ ሊገጥም ሲወጣ በግርምት ይመለከቱት ነበር። ዳውድ እረኞች የሚይዙትን በትር በአንድ እጁ ይዞ በሌላው እጁ ድንጋይ ይዟል። ጃሉት ለፍልሚያ የቆመበትን ቦታ ዳውድ ልክ እንደደረሰ ፊት ለፊቱ ቆመ። ጃሉት ይህን ልጅ እግር እረኛ ሲመለከት እያሾፈ አንተ ልጅ ሞትን ፈልገኸው ትመጣለህ እንዴ? በልሂድና ከወታደሮቹ እኔን የሚገጥም ትልቅ ሰው ጥራ፣ እኔ አንተን ልገልህ አልፈልግም አለው። ዳውድም እኔ ግን አንተን መግደል እፈልጋለሁ አለው። ጃሉትም እሺ፣ ጦርህ፣ ሰይፍህ፣ ጋሻህ፣ ቀስትህ የት አለ? በምንድን ነው የምትጋደለው አለው። ዳውድም የኔ ጦር ኢማን ነው፣ የምጋደልህም በአላህ ስም ነው አለው። ይህን ሲሰማ ጃሉት ቁጣ ገነፈለ። ዳውድንም ሊገለው ሰይፉን ገትሮ እየተንደረደረ ሲመጣ ዳውድም ዋዛ አልነበረምና በያዘው ድንጋይ አልሞ ጭንቅላቱን መታው። ጃሉትም በዚያች ምት ወድቆ ሞተ። ጦርነቱም ተጀመረ። ብዙ ከተፋለሙ በኋላ በኒ እስራኤላውያን በአላህ ፍቃድ የጦርነቱን ድል ተቀናጁ። ጦርነቱ በበኒ እስራኤላውያን አሸናፊነት ሲጠናቀቅ በኒ እስራኤላውያኑ የቀድሞዋን ሀገራቸውን ፍልስጤንን ዳግም ሄደው በድል ገቡባት። የጃሉትን ገዳይ የሆነው ዳውድንም ንጉሥ አድርገው ሾሙት። ዳውድ ምንም እንኳን ንጉሥ ቢሆንም በዙፋኑ ቁጭ ብሎ ሳይሆን በእጁ የሠራውንና የላቡን ነበር የሚበላው። ዳውድ አላህን ሲያወድስ ድምፁ እጅጉን ይማርካል። አላህም ለሱ ዘቡር የተባለን መጽሐፍ አውርዶለት ነበር። ዳውድ ዘቡርን ሲቀራ ድምፁ ከማማሩ የተነሳ ተራራዎች አብረውት አላህን ያወድሱ ነበር። ወፎችም አብረውት አላህን ያወድሱ ነበር። የሰዎችም ልብ ይንሰፈሰፍ ነበር። ዳውድ ዘቡርን በተርቲል እየቀራ ጅኖች፣ ሰዎች፣ ወፎች፣ እንስሳቶች በድምፁ ተማርከው ራሳቸውን በመሳት በረሃብ ይሞቱ ነበር።
ከእለታት አንድ ቀን ዳውድ በሚህራቡ ወይም ግላው ያምልኮ ቦታ ገብቶ ወታደሮቹን ማንንም ሊገባ እንዳትፈቅድ ብሎ በሩን ዘጋ። በዚህ ሁኔታ ላይ ጌታው ያመለከ ሳለ ሁለት ሰዎችን ሚህራብ ውስጥ ቆመው ተመለከታቸው። በሩን ሲያይ በሩ ዝግ ነው። ሰዎቹ ከየት እንደመጡ ግራ በመጋባት ሲመለከታቸው ሁለቱ ሰዎች ጠጋ ብለው ዳውድ ሆይ አትፍራ፣ እኛ ተካሰን እንድትፈርደን ነው የመጣነው። ይህ ወንድሜ 99 በጎች ሲኖሩት ለኔ ደግሞ አንድ በግ ናት ያለችኝ፣ እሷን ስጠኝና 100 ሙላልኝ ብሎ ያስገደደኝ ነው በማለት አንደኛው አስረዳው። ዳውድም የተከሳሹን ቃል ሳይሰማ አይ ይሄ እንኳን አንዷን በግህን ስጠኝ ብሎ በማስገደዱ በርግጥ በድሎሃል አለው። ይሄን ጊዜ ሁለቱም ሰዎች ተሰወሩ። ዳውድም አላህ የሁለት ተከሳሾችን ቃል ሳይሰማ መፍረድ እንደሌለበት ሊያስተምረው መሆኑን በመረዳት ስጁድ አድርጎ አላህን ይቅርታ ጠየቀው። አላህ ለዳውድ ሱሌማን የተባለን ብልህና ሳሊህ ልጅ ረዝቆት ነበርና ከእለታት አንድ ቀን ዳውድ ልጁን ከጎኑ አስቀምጦ ፍርድ ችሎት ላይ ሳለ ሁለት ሰዎች መጡ። ከሳሹ የዚህ ሰው የበጎች ማሳዬን ገብተው ያለውን አታክልት በሙሉ አወደሙብኝ ብሎ ክሱን አቀረበ። ዳውድም ወደ ተከሳሹ በመዞር ከሳሽህ የሚለው ትክክል ነውን በማለት ጠየቀው። ተከሳሹም አዎን ብሎ መለሰለት። ዳውድም ከሳሹ በወደመበት ማሳ ምትክ የተከሳሹን በጎች እንዲወስድ ፈረደ። ይህን ሲከታተል የነበረው የዳውድ ልጅ ሱሌማን አባቴ አንድ ጊዜ እንድናገር ፈቀደልኝ አለው። ዳውድም ፈቀደለት። ሱሌማንም እኔ ለየት ያለ ፍርድ አለኝ፣ እሱም የበጎቹ ባለቤት የከሳሹን ማሳ ያልማለት፣ የማሳው ባለቤት ደግሞ ማሳው እስኪለማለት ድረስ በተከሳሽ በጎች ይጠቃል። የበጎቹ ባለቤት ማሳውን አልምቶ ሲጨርስ ለማሳው ባለቤት በማስረከብ በጎቹን ከከሳሹ መልሶ ይውሰድ በማለት ተናገረ። ዳውድም ይህ ጥበባዊ ፍርድ ነው፣ ጥበብን የሰጠህ ጌታ ምስጋና ይገባው አለ። ዳውድ በተፈጥሮው ትንሽ ሲሪየስ ነገር ነው። ከቤት ሲወጣ ማንም እቤት እንዳይገባ ሚስቱ ላይ ዘግቶ ነበር የሚወጣው። ከእለታት አንድ ቀን ዳውድ እንደ ልማዱ ቤቱን ዘግቶ ወጣ። ሚስቱም ዝም ብላ ቤቱን እየተዟዟረች ሳለ አንድ ሰውዬ እቤቱ መሃል ላይ ጠጥ ብሎ ቆሞ ተመለከተችውና አንተ ማነህ? ቤት በኩል ገብተህ ነው? ወላሂ ዛሬ ዳውድ ይምጣና አዋርድሃለሁ አለችው። በዚህ ሁኔታ ላይ ሳሉ ዳውድ ቤቱን ከፍቶ ገባ። ሰውየው ግን ንቅንቅ አላለም። ዳውድን በቁጣ ማነህ አለው። ሰውየውም እኔ ንጉሶችን የማልፈራ የአግርዶሾችም የማያግዱኝ የሆንኩ ነኝ አለው። ዳውድም አሃ መለከል መውት ነሃ፣ እንኳን ደህና መጣ የአላህ መልአክ ብሎ ከተቀበለው በኋላ ዳውድ በተወለደ በ100 ዓመቱ በዕለተ ቅዳሜ ከሟች ነቢያት ነፍሱ ተቀላቀለች። ማታውን ጀናዛው ታጥቦ ካደረ በኋላ በነጋታው ለቀብር ብዙ ሕዝብ ተሰበሰበ። ያን ቀን 40,000 በቀብሩ ሥነ ሥርዓት ላይ ተገኝተዋል። ሕዝቡ ቀብር ቦታ ላይ ሳለ ከፍተኛ የፀሐይ ሐሩር መውረድ ሲጀምር ሱሌማን ዘንድ ሄደው ፀሐዩን አልቻልን፣ አንድ ነገር አድርግ አሉት። ሱሌማንም አዕዋፋትን ሁሉ ጠርቶ ሕዝቡን ከፀሐይ እንዲያስጠልሉ አዘዛቸውና በጣም ብዙ ቁጥር ያላቸው አዕዋፋት መጥተው ሰማዩን እንዳይታይ አድርገው ህዋ ላይ በመንሳፈፍ ሞሉት። ወፎቹ ሕዝቡን ለማስጠለል ሰማዩን ሙሉ በሙሉ ሲከልሉት ሰው ትንፋሽ ያጥረው ጀመር። አሁንም ሰው መላበልን ብለው ሱሌማንን ሲያናግሩት ሱሌማንም ወፎችን ፀሐይዋ ካለችበት አቅጣጫ ብቻ እንዲሆኑ አዘዛቸው።
በዚህ ሁኔታ ነበር እንግዲህ የዳውድ ቀብር ስነ ስርዓት የተፈጸመው። የአላህ ሰላምና እዝነት በዳውድና በ124000 ነብያት ላይ ይሁን።